ነጂብ የሆነ ፓኪስታናዊ ሹፌር ለጃሲር ውሃ ለመምላት ብሎ ሲመጣ አይቶት ወደሱ ሄዶ እኔ እዚህ ከነዚህ ሰዎች ጋር እየተሰቃየሁ አንተ ወደ ኤርፖርት መልሰኝ ብሎ በሚጠይቅበት ጊዜ ድንገት ወኪሉ ይመጣና ፓኪስታኒውን ነጂብ ማምለጥ እንደይፈልግ ነው አይነገረህ ይለዋል። ፓኪስታናዊውም ነጂብን በፍራቻ ያያየው ለወኪሉ አይ እንደዛ አይደለም ያለኝ አለው። انا في معلوم هذا يبغى يخبرك انه يبغى يشرط معاك صح لا لا وكيلوم ወደ ነጂብ ሄዶ ከራሱ ላይ ያንን ጥቁር ነገር አውርዶ ይለጠልጠው ጀመረ። ነጂብ ግን እንደዚህ ማልዋረድም ብሎ መግረፊያውን ያዘበት። ወኪሉ የባሰ ተበሳጭቶ እንዴ በደፍረኝ ነው የገረፍኩህ ምታስቆመኝ ብሎ መሳሪያውን ገልብጦ ይዞ በጀርባው ጭንቅላቱን መታው። በሚቀጥለው ግን ተኩስብህና እዚህ በረሃ ውስጥ ነው መቀብርህ አለ። ነጂብም እዛው በተኛበት ካጠገቡ የሚፈሰውን የውሃ ድምጽ ሲሰማ ህንድ ውስጥ ከሚስቱ ጋር ሲጋቡ መርከብ ላይ የነበራቸውን ቆይታ ማስታወስ ጀመረ። ከተኛበት ቦታም የሚስቱን ስም እየጠራ እየጮኸ ተነሳ። ቀጣይ ቀን የሥራ ጊዜ ደርሶ ጃሲር መጥቶ ነጂብን ፍየሏን እንዲያልባት አዘዘው። ነጂብ ግን ቆሞ ፍየሏን ሲመለከታት ነበር። እንዴት እንደሚያልባት አያውቅም። ጃሲርም ማስፈራራት ጀመረ። ወይ ታልባታለህ ወይ ደግሞ ደበድብሃለሁ አለው። ነጂብ ጃሲር እያስፈራራው እንደሆነ ተረድቶ ፈራና ፍየሏን ለማለብ ሞከረ። ከዛ ገፍትራ ጥለው ሄደች። ሲቀጥል ሁለት በጎች በሚገጫጩበት ጊዜ እነሱን ለማለያየት ሲሞክር ሁለቱ በጎች እሱን ወግተውት መሬት ላይ ራሱን ስቶ ይወድቃል። ጭንቅላቱም ደም በደም ሆነ። ወኪሉም ይመጣና በጠመንጃ ወደ ሰማይ ተኩሷል። በጎቹም ይፈራሉ። ከዛ ነጂብ ጋር ሂዶ እንዲነሳ ውሃ ይደፋበታል። ወኪሉ ተነሳ አንተ ማትረባ፣ በጎቹን ሰብስባቸው፣ አንድ በግ ይጥፋና ለሙሉ ቀን ጠብታ ውሃ እንኳን አልሰጥህም አለው። ቆም رجع الغنم ولا ترى والله ما اعطيك ولا قطره زياده ነጂብ ግን በህመሙ የተነሳ መነሳት ያቅተዋል። ከዛ የሆነች ግልገል ፍየል ወደ ነጂብ ተጠጋች። ነጂብም እቺ ፍየል ስሜቱን እንደተረዳቸው አሰበ። የቀሩትን ፍየሎችም እንዳይደክመው ብላ ሰበሰበችለት። ምን ታረጋላችሁ የህንድ ፊልም አይደል? እንኳን ይሄ በሙሰው ይገሉ የለ። ነጂብም ይችን ግልገል አቅፋትና ፈጣሪ እየሰማውና እየረዳው እንደሆነ ይሰማዋል። ከዛ ያለቅሳል። ነጂብ በዚህ ሁኔታ ላይ ያለ ቀናት፣ ሳምንታት እንዲሁም ወራት አለፉ። መልኩም እየተቀየረ መጣ። በጎቹን በሚጠብቅበት ጊዜ ሳያስበው ከመኪናው አጠገብ ሲያልፍ በስፖኪው መስታወት ራሱን ያይና በመልኩ ይገረማል። ወኪሉም ከኋላ ይመጣና መስታወቱን ይሰብረዋል። አስከትሎም ያሾፍበት ጀመር። ቆንጆ ነኝ ብለህ ራስን ታያለህ ደግሞ ቲያቢ አለሽ تشوف المرايا على جمالك ሽታል ያላ ሽታል። ነጂብ የተሰባበረውን መስታወት ያይና አንዱን አንስቶ ጺሙን ለመቁረጥ ሞከረ፣ ግን እምቢ አለው። ወደ ሰማይ እያየ ፈጣሪውን ማረኝ ብሎ ይጠይቃል። ግፍ እየተሰራበትና እየተሰቃየ እንደሆነም ይናገራል። ነጂብ ራሱን ለማጥፋት ሞከረ፣ ግን ወፎች ወይም እነዛ ጥንባንሳዎች ሬሳ ላይ ተሰብስበው ያያቸውና ሄዶ ሲያይ ከእሱ ጋር አብሮ ሲሰራ የነበረው ህንዳዊው እረኛ መሆኑን ያስተውላል። እሱም ደንግጦ እያዘነ ወፎቹን ያባራቸውና መሬት ላይ ቁጭ ብሎ እናቱ የሰጠችውን የቃሚ ማሰሮ ከፍቶ ያሸተዋል። እያለቀሰም እናቴ በጣም ነው የምታስፈልጊኝ፣ የት ነው ያለሽው ብሎ ተነስቶ ባለው ሙሉ ፍጥነት መሮጥ ይጀምራል። ወኪሉም ከሩቁ ያየውና እግሩ ላይ ተኩስበታል። ነጂብም ልክ እንደወደቀ ወኪሉ ወደሱ ይሄድና መደብደብ ይጀምራል። አንተ ውሻ እንዴት ብደፍር ነው ከኔ ለማምለጥ የምትሞክረው? ዛሬም አለቅህም፣ አፈር ነው ማበላህ እያለ እጁን ይረግጠዋል። ነጂብም እየጮኸ ያለቅሳል። ከዛ ራሱን ይስትና ሊመሽ አካባቢ ይነቃል። ራሱንም በጎቹ መሃል ታስሮ ያገኛል። ገመዱን ለመፍታት ይሞክርና በጣም ጠምቶ ስለነበር እንደምንም እየተጎተተ በጎቹ የሚጠጡት ውሃ ጋር ይደርስና ይጠጣል። በሚቀጥለው ቀን ነጂብ በጎቹን እየጠበቀ በእጁም ትንሽ ዳቦ ይዞ ነበር። እሷንም ከበጎቹ ጋር ይካፈላታል። ቀጣይ ቀን ነጂብ ከድሮ ጓደኛው ሐኪም ጋር ይገናኛል። መልኩም በጣም ተቀይሮ ነበር። አንድ ላይም ተቀምጠው ማልቀሱን ቀጠሉ። ሐኪም እዚህ ጋር የምናመልጥበት የሆነ እቅድ ማውጣት አለብን ይለዋል። ነጂብ ስቅስቅ ብሎ አለቀሰ። እኔ ከዚህ ለማምለጥ ያልሞከርኩት መንገድ የለም ግን አልቻልኩም አለው። በሚቀጥለው ቀን ሐኪም ለነጂብ ደብዳቤ ይልክለታል። ከአንተ ጋር ስላወራው ወኪሉ ያሌለን የደበደበኝ ደግሞ የሆነ ኢብራሂም የተባለ አፍሪካዊ አለ ከኔ ጋር አብሮ የሚሰራ እሱም ለማምለጥ እንደሚያግዘን ነግሮኛል አለው። ሐኪም ነጂብ እና ኢብራሂም ተገናኝተው የማምለጫ እቅዳቸውን መወያየት ጀመሩ። ኢብራሂም ከተወሰኑ ቀናት በኋላ የወኪሉ ልጅ ስለምታገባ ወኪሉ ይሄዳል፣ ይህም የማይገኝ እድላችን ነው አላቸው። ቀናት አልፈው ከሰርጉ በፊት ያለው ቀን ላይ ደረሱ። ወኪሉም አርዶ ነበር፣ ሁሉም ስጋ ነበር የሚበላው። ነጂብም ማሽተት ብቻ ነበር የተፈቀደለት፣ ግን ወኪሉ መጥቶ ስጋ ብላ ብሎ ይሰጠዋል። ወደሚጠበቀው ማምለጫ ቀን ስንሄድ ደግሞ ጃሲር ለነጂብ እኔ ልቆይ ይችላለሁ በጎቹን አደራ ብሎት በመኪናው ይሄዳል። ነጂብ ወዲያውኑ ወደ ቧንቧው ሂዶ ውሃውን ከፍቶ መጠጣትና መታጠብ ይጀምራል። ያኔ ለመጀመሪያ ጊዜ ነበር ከብዙ ዓመታት በኋላ ውሃ ፊቱን የሚነካው። ከዛ ሂዶ የመጣበትን ልብስ አውጥቶ ይለብሳል። ነገር ግን በጣም ከስቶ ስለነበር ሰፋው። ከዛ የሆነ
በገመድ አምጥቶ ሱሪውን ወገቡ ላይ በደንብ ያስረዋል። ሲቀጥል ለበጎቹ የሚበሉትን ነገር ለመጨረሻ ጊዜ ያዘና ያበላቸዋል። ነጂብ፣ ሐኪምና ኢብራሂም ረጅም የእግር ጉዞ ይጀምራሉ። ውሃ ማልያዙም ነበር። ምሽት ላይ የሆነ ድንኳን ያዩና ኢብራሂም ውሃ ካለ እስኪፈልግ የላምጣ ብሎ ወደ ድንኳኑ ይወርዳል። የድንኳኑ ባለቤቶች አዩአቸው። ከዛ ሌባ መስሏቸው ያባሯቸውና ይተኩሱባቸው ጀመር። ግን እንደምንም ማምለጥ ቻሉ። እነዚህ ሶስት ግለሰቦች መንገዳቸውን እየተራቡና እየተጠሙ ቀጠሉ። ነጂብ ከሩቁ ሞቶ አጥንቱ ብቻ የቀረው ግመላይና የኛ መጣፋንታ እንዲህ ነው የሚሆነው ብሎ ማዘን ይጀምራል። በአፈር ተይሙ አድርገው በረሃ ላይ እየሰገዱ እያለ ኢብራሂም ብዙ እባቦችን ይመለከታል። ሰላቱን አቋርጦ ዘሎ ሐኪምን ያድነዋል። ነጂብንም እንዳትንቀሳቀስ እባቧ እንቅስቃሴህን ሴንስ አርጋ እንዳትነድፍህ ይለዋል። ነገር ግን ሽታቸው በጣም ስለከፋ እባቦቹ አልፏቸው ይሄዳሉ። ከዛ እየተጓዙ እያለ ነጂብ ባዶ እግሩን ስለሆነ እየሄደ የነበረው እግሩን ያመዋል። ኢብራሂምም ልብሱን ቀዶ የነጂብ እግር ላይ ያስረዋል፣ ከአፈሩ ሙቀት እንዲጠብቀው። እየተጓዙ ሳለም ሐኪም አቅቶት መሬት ላይ ይወድቃል። አፍሪካዊው ጋም ሄዶ አንተ ነህ እናምልጥ ያልከው፣ በአንተ ምክንያት ነው እንደዚህ የሆነው። ከበጎቹ ጋር የነበረን ህይወት ከዚህ በጣም ነበር የሚሻለው ይለዋል። ኢብራሂም ተረጋጋ ብሎ ይሸከመውና መንገዳቸውን እየሰገዱና ዱዓ እያረጉ ይቀጥላል። ሐኪም ከሩቁ ባህር ያየ እየመሰለው እየሮጠ ይሄዳል። ኢብራሂምም እንዳይደክመው ይዘዋል። ከትንሽ ቆይታ በኋላ ሐኪም መሬት ላይ ይደፋል። ነጂብ ሂዶ ሲያየው ደም እየተፋ ነበር። ኢብራሂም ሐኪም ሊሞት እንደሆነ ገብቶታል። ሐኪምም በነጂብ እጅ ውስጥ እንዳለ ሞተ። እዚህ ጋር ነጂብ ተስፋ ቆረጠ። በጓደኛው ሞትም በእጅጉ አዘነ። ኢብራሂም ግን አውሎ ንፋሱ ሳይደርስባቸው በግድ ተሸክሞ ወሰደው። እነሱም እየደከማቸው መንገዳቸውን ቀጠሉ። መንገዳቸው ላይ እንሽላሊት ይመለከቱና ተከትለዋት እየተጓተቱ ሄዱ። በመጨረሻም የቴምር ዛፍና ውሃ ያገኛሉ። ነጂብ እየሮጠ ወደ ውሃው ሄደ። ኢብራሂም በጉልበት ይዘውና አሁን መጠጣት አችልም፣ ሰውነትህ ደርቋል፣ በአንዴ ደግሞ ብዙ ውሃ ከጠጣህ ትሞታለህ አለው። አፍሪካዊ ወደ ውሃው ሂዶ ለነጂብ ውሃውን ጠብ ጠብ እያደረገ ሰውነቱን አለማመደው። ከዛ ጠጥቶ ተኛ። ነጂብ ከእንቅልፉ ሲነሳ ኢብራሂምን አጣው። ግን የሆነ በውሃ የተሞላ ጠርሙዝ ከላዩ ደግሞ ቴምር አስቀምጦለት ነበር። ነጂብ ኢብራሂም ራሱን አጥፍቶ ነው ብሎ አሰበ። ከዛ ብቻውን መንገዱን ቀጠለ። በመጨረሻም አስፋልት አየና ሂዶ አጠገቡ ቆመ። አላህም ሲያዝንለት የሆነ ሳውዲያዊ ሰውዬ መኪናውን አቆመለትና አስገብቶት ውሃ ሰጠው። ነጂብ ግን የሰውየውን አለባበስ ፈርቶት ነበር። ምክንያቱም እነዚያ የማይረቡ ሰዎች ያንኑ ልብስ ለብሰው በሚሰሩት ግፍ ልብሱን የሚጠቀሙ ሰዎችን ስም በሙሉ ነው ያጠፉት። ያ ሰውዬ ነጂብን ወደ ሆነ ከተማ ያደርሰዋል። ነጂብን በደስታ የተፈጠረውን ነገር ማመን ከበደው። እዛም የህንድ ማህበረሰቦች ያገኙትና አጥበውት ጸጉሩንም ቆርጠውት ልብስ ሰጡት። ከነሱ መካከል አንዱ ለሚስቱ እንዲደውል ስልክ ይሰጠዋል። ለሚስቱም ደውሎ ልክ ስልኩን ስታነሳለት አለቀሰ፣ በተለይ ደግሞ የልጁን ድምፅ ሲሰማ። ነጂብ ወደ ፖሊስ ጣቢያ ሄዶ ፋይሉን እንዲያወጡለትና ወደ ህንድ መመለስ እንዳይፈልግ ነገራቸው። እነሱም ከወኪሉ እንዳመለጠ አውቀው ያስሩታል። ከዛ ከሌሎች ህንዳዊ ሰራተኞች ጋር አሰለፉት። ወኪሎቻቸው እየመጡ አይተው የራሳቸውን ሰራተኛ እንዲወስዱ ማለት ነው። ነጂብ አንዱ ሰራተኛን ወኪሉ መጥቶ አውጥቶ ፖሊሶች ፊት ለፊት ሲገርፈው አየ። የነጂብ ወኪል ይመጣና ቆሞ ፊቱን ያየዋል። ነጂብም ጭንቀት ላይ ነው። ወኪሉም እሱ መሆኑን ያውቅና ከኔ አምለጥ ቻልካ? ወላሂ በእኔ ውክልና ስር ብትሆን ኖሮ ወደ በረሃ ነበረ መልሰህ አለ። ሀረብት ምን ያ ወላሂ ወነከ አለ ከፋልቲ ከረቻት ከሰራ ያለው ነገር ላይ ትኩረት አደረጋችሁ? በእኔ ውክልና ስር ብትሆን ኖሮ እመልስህ ነበር ነው ያለው። ይህ ማለት ሲጀመር የእሱ ወኪል አልነበረም ማለት ነው። ነጂብ እስር ቤት ውስጥ ለሶስት ወር ተቀምጦ ከሀገር የመውጫ ፈቃድ አገኘ። በመጨረሻም ወደ ቤተሰቦቹ ከብዙ ስደተኞች ጋር ተመለሰ። ይሄ የፊልሙ ታሪክ ነው። አሁን ወደ ትክክለኛው ታሪክ ስንመጣ ይሄ ነገር የተፈጠረው እንደ አውሮፓውያን አቆጣጠር በ1992 እና በ1995 ዓ.ም መካከል ነው። ከዛ ነጂብ የህይወት ታሪኩን ወደ መጽሐፍ ቀየረው። በ2008 ዓ.ም ደግሞ በከፍተኛ ቁጥር ተሸጠ፣ ማለትም ታዋቂ ሆነ። ሲቀጥል የፊልም ደራሲዎችና ዳይሬክተሮችን ትኩረት ሳበ። ለምን ወደ ፊልም አንቀይረውም አሉ። የነጂብ ታሪክ መጽሐፍ ቢንያሚን የተባለ ሰው ነው የጻፈው። ስሙም ጎት ደይስ ይባላል። በሶስት ቋንቋም ተተርጉሟል። ፊልሙ አብዛኛው ከዚህ መጽሐፍ ነው የተወሰደው። የትኛውን ፊልም ደግሞ የሚጨመርበት ቅመማ ቅመም ያስፈልገዋል። የህንድ ፊልም ሲሆን ደግሞ አስቡት፣ ደግሞ በኔትፍሊክስ የተሰራ ነው። እነሱም ይሄን የመሰለ የአረቦችንና የሙስሊሞችን ስም ለማበላሸት አሪፍ እድል አግኝተው መቼም አያሳልፉት። ፊልሙ ላይ ትኩረት ካደረጋችሁ ወኪሉ ነጂብን ከመምታቱ በፊት ሁሌ የአላህን ስም ይጠራል። ላ ሐውለ ወላ ቁወተ ኢላ ቢላህ ሰመይና በስመላህ። የመጀመሪያ ክፍል ላይም ካስታወሳችሁ እንመለስበታለን ያልኩበት ቦታ ጃሲር ነጂብን ከማንቋሻሹና ከማስለቀሱ በፊት የአላህን ስም እየጠራ ዱዓ ሲያደርግ ነበር። እና ሆን ብለው ነው ይሄን ያስገቡት። አላማቸውም ስም ማጥፋት ነው እንጂ ግንዛቤ ለማስጨበጥ ወይም ለመምከር አይደለም። ወኪሉም ነጂብ በጻፈው ኦሪጂናል ትረካ መሰረት አንዳንድ ጥሩ እንክብካቤዎችን ሲያደርግለት ነበር። ለምሳሌ ስራ እየሰራ እጁ ሲሰበር ያክመው ነበር። ለሚስቱም ደብዳቤ እንዲጽፍ ይፈቅድለታል።
እንደ ፊልሙ ከነጭራሹ አልከለከለው። ነጂብ በራሱ ደግሞ ፖሊሶች በጥሩ መልኩ ትሪት እንዳደረጉት ተናግሯል። ፊልሙ ላይ ግን ወኪሎች ፖሊሶች ፊት ለፊት ሰራተኞቹን እንደ ባሪያ ሲደበድቧቸው ቆመው ያዩ ነበር። ወደ ሐኪም ታሪክ ስንመጣ ደግሞ ይሄ ከነጂብ ጋር የነበረው በረሃ ላይ የሞተው ሰውዬ ደራሲው ከምናቡ የፈጠረው ነገር ነው። ነጂብም በጻፈው መጽሐፍ ላይ ከዛ ያመለጠው ብቻውን እንደሆነ ነው የተናገረው። ባጭሩ የፊልሙ የመጨረሻው ፓርት ሰስፔንስ ለማድረግ ተብሎ ነው የተጨመረው። ሲጀመር መጽሐፉን የጻፈው ቢንያሚን መጽሐፉ ላይ ያለው ታሪክ ሙሉ ለሙሉ የነጂብ ብቻ አይደለም፣ ሌሎች ሰዎችም ያጋጠማቸውን ታሪክ እንደጨመረበት ገልጿል። አልመጅድ በተባለ ቻናል መረጃ መሰረት በትክክለኛው ታሪክ ላይ ነጂብ አላመለጠም። ስቃዩ በጣም ሲጠናበት ወኪሉን ገሎ ነው የጠፋው። ፖሊሶችም ይዘው አሰሩት። ከዛም የሞት ፍርድ ተፈረደበት። ነገር ግን የወኪሉ ልጆች አባታቸው የሰራው ግፍ ስለነበር ክሱን አውርደውለት የተመደበውን 170 ሺህ ሪያል የደም ገንዘብ አሳልፈው ለነጂብ ሰጡት። ነጂብ ሲጀመር ሙስሊም አልነበረም። ከተፈጠሩት ነገሮች በኋላ ግን የትክክለኛ ሰዎችን ፍትህና እዝነት ሲመለከት በስነ ምግባራቸውና በለጋስነታቸው ተገርሞ እስልምናውን አወጀ። እና ፊልሙ የተሰራው በአጭሩ ለምን እንደሆነ መረዳት አይከብድም። ለማንኛውም ግን ከትክክለኛው ታሪክም ሆነ ከፊልሙ ጥሩ ነገር እንውሰድ ካልን ለእኛ የሚሰሩ ወይም በእኛ ስር የሚሰሩ ሰራተኞችን ፈጣሪ እያየ መሆኑን ሳረሳ በአግባቡ ትሪት እናርጋቸው። የዘጎት ላይፍ ትክክለኛ ታሪክ ባጭሩ ይሄን ይመስላል። ቪዲዮን አይታችሁ እዚህ ከደረሳችሁ ኮሜንት ላይ ታንክስ ብላችሁ ጻፉልን፣ የሆነ ሽልማት ይኖረዋል። ቪዲዮን ላይክ አርጋችሁ መንደራችንን መቀላቀል እንዳረሱ። በቀጣይ ታሪክ እስክንገናኝ ሰላም ቆዩ። አንድ ማስተካከያ ግን አለኝ። የፊልሙ ስም ዘጎት ላይፍ ከሚሆን ዘሺፕ ላይፍ ቢሆን አሪፍ ነበር። ለማንኛውም ይሁን።